ጽዱ ኢትዮጵያን ለመስራት ከቅርብ ጊዜ ወዲህ አንዳንድ ስራዎች መጀመራቸው ይታወቃል። በተለይ ጽዱ ጎዳና ኑሮ በጤና ብለን አዲስ አበባ ላይ የጀመርነው ንቅናቄ በርካታ ሰዎች ተሳትፈውበት በገንዘብ አግዘውን ስራ መጀመሩ ይታወቃል። የዚህ ስራ ዋነኛ ዓላማ ያልተገባ የማይመች ባህላችንን ለመቀየር ነው። ኢትዮጵያውያን ከየት እንደተጀመረ ባይታወቅም በከተማ ውስጥ በአውራ ጎዳና ላይ በየቦታው ሰው ያያየን እንጸዳዳለን። ያ ደግሞ አሁን ከምናስበው እድገትና ጉዞ ጋር ከጤናም ከባህልም አንጻር ተቀባይነት ያለው ልምምድ አይደለም። ያ ልምምድ በአዋጅ ልናስቆም አንችልም። ከዛሬ ጀምሮ ሰዎች በየቦታው ሽንታቸውን እንዳትሸኑ ልናስቆም አንችልም። ያንም እናስቆመው የባህል ለውጡ በማስተማርና ያንን ተፈጥሯዊ ሰርቪስ ማግኘት የሚችሉበትን ምቹ ከባቢ መፍጠር ነው። አሁን በሚሰራው በኮሪደር ልማት ፕሮጀክት ውስጥ በየቦታው እንደዚህ አይነት ሽንት ቤቶች ተዘጋጅተዋል። ለነሱ እንዲሆን ህዝብ ተባብሮ በጣም በርካታ ሰዎች አግዘው ስራ ተጀምሯል። የዛሬ ጉብኝታችን ዋና ዓላማ ያ ሰዎች ያዋጡት ገንዘብ ያ የተጀመረው የስራ ጅማሮ ምን ደረሰ የሚለውን ለማየት ነው። እንዳያችሁት ስንጀምረው ጽዳትን ለማምጣት ስንጀምረው ጤናችን ለመጠበቅ ብቻ አስበን ቢመስልም በጣም በርካታ ሰዎች ስራ ይዘውበታል። የስራ እድል ፈጥሯል። በኢንዱስትሪያል ፓርክ ውስጥ እንደዚህ አይነት ፕሮዳክት መፍጠር የሚችሉ ኢትዮጵያውያን ወንድና ሴት ወጣቶች ማየት ችለናል። ይሄ በአንድ በኩል የስራ አጥነቱን ችግር ይቀንሳል፣ በሌላ በኩል የባህል ለውጥ ለማምጣት የምንፈልገውን ነገር እውን ያደርጋል። አብዛኛው ነገር በሀገር ውስጥ የሚሰራ ስለሆነ ከኮንቴነሮች የሚሰራ ስለሆነ አነስ ባለ ዋጋ ግን ትልቅ ሰርቪስ መስጠት የሚችል ነገር ማስቀመጥ ይችላል። ወደፊት ሀብት እየመጣ ሲሄድ በቴክኖሎጂ የታገዙ ቦታዎች መፍጠር ይቻላል። አሁን ግን ዱረብል የሆነ ጠንካራ ነው። በክረምትም በበጋም ኮንቴነሩ ጠንካራ ነው፣ ዝናብ አያስገባም። ውስጥ ያለው ፊኒሽንግ በፈለገው መመዘኛ የትኛውን ቤት ካለው ጽዱ ሽንት ቤት ስታንዳርድ የሚያንስ አይደለም። ይሄን ነገር ማስፋት አለብን። አሁን እየሰራ ያለ ነው፣ ባለፈው ባገኘነው ገንዘብ ነው። እንደ ጅማሮ እንደ አይን መግለጫ ነው። አዲስ አበባ ላይ ከጀመርን በኋላ የክልል ከተሞችም ይሄንን ልምድ ወስደው በየከባቢያቸው እንደዚህ አይነት ስራ በመስራት ከተማቸውን ጽዱ፣ ዜጎቻቸውን ጤነኛ፣ ለወጣቶቻቸውም ስራ የሚፈጥሩ እና ኢኖቬቲቭ አይዲያም አለበት በውስጡ። ከአንድ ቦታ ወደ አንድ ቦታ ስትሄድ መሻሻሎች፣ መለወጦች በዲዛይን በአሰራር አለ እና ይሄ በጣም ጠቃሚ ነገር ነው። ይሄ መስመር ሲይዝልን ለኢትዮጵያውያን ቀጥለን ደግሞ እንደ ኢኒሽቲቭ ማንሳት የምንፈልገው ኩሽና ነው። ኢትዮጵያ ውስጥ ያሉ ኩሽናዎች ምግብ ማብሰያ አይመስሉም። የብዙ ቆሻሻ መጠራቀሚያ ናቸው፣ ስቶር ናቸው። እዛ ተበስሎ የሚወጣ ምግብ ለጤና እምብዛም ምቹ አይደለም። ኪችን ቀለል ያለ ብዙ እቃ የሌለበት ልክ እንደዚሁ ጸዳ ያለ ቢሆን ምግብ ስለሚዘጋጅበት ጽዱ መሆን አለበት። ኢትዮጵያ ውስጥ ሳሎን ትልቅ ክብር አለው፣ ኩሽና ትልቅ ክብር የለውም። የሳሎን ቡፌና ቴሌቪዥን ሶፋ ትልቅ ክብር አለው፣ ሽንት ቤት ትልቅ ክብር የለውም። ነገር ግን ሽንት ቤቱ ምክንያት በኩሽናው ምክንያት ሰዎች በሽተኛ ይሆኑና መጨረሻ ላይ ያ ሳሎን የማይታደገው ሰው ይፈጠራል ማለት ነው። ማተኮር ያለብን ጤናችን ላይ ነው። ሽንት ቤት ንጹህ መሆን አለበት፣ ኩሽናችን ንጹህ መሆን አለበት፣ ጓሯችን ንጹህ መሆን አለበት፣ ሳሎናችን መለስተኛ በርጩማ ካለ በቂ ነው። ሳሎን እንደ እቃ ቤት ሁሉም አይነት እቃ ሞልተንበት ኩሽናችንም እንደ እቃ ቤት ማድረጉ ብዙ ማንጠቀምባቸውን ኮሶች መሸከም ጥሩ አይደለም። ጥቂት የሚያስፈልጉንን ነገሮች ብቻ ይዞ ጸዳ ያለ አይነት የአኗኗር ዘዬ መከተል ያስፈልጋልና መጀመሪያ ምግብ ነበረ በጣም ኢምፖርታንቱ። ለዚያ ነበር ስንዴ ላይ ፎከስ ያደረግነው። ከምግብ በኋላ ደግሞ ከስንዴና ሩዝ በኋላ በጣም ኢምፖርታንቱ ጉዳይ ኒትሪሽን ነበር። ከለዛ ነው ሌማት ላይ ፎከስ ያደረግነው። እንቁላል፣ ስጋ፣ ወተት ስለሚያስፈልግ፣ ማር ስለሚያስፈልግ፣ ስንዴ ብቻውን በቂ ስላልሆነ የሌማት ጉዳዩ መስመር እየያዘና ደግሞ ኢኒሼቲቭ በብዙዎች ተቀባይነት አግኝቶ ስራ ሲጀምር ከዛ ደግሞ የጽዳት ጉዳይ አብሮ ይመጣል። የበላ ሰው የኒትሪሽን ምግቦች በበቂ ያገኘ ሰው ጥሩ ኩሽና፣ ጥሩ መጸዳጃ ካላገኘ ዞሮ ዞሮ በአንዱ ኤንድ በሽተኛ መሆኑ አይቀርም።
እና ሙሉ ሳይክሉ የተሰናሰለ የተያያዘ እና ለሰው ልጅ ጤና ለሰው የኑሮ ዘዬ ምቹ እንዲሆን እነዚህ አይነት ኢኒሼቲቭዎች ትርጉም አላቸው። ብቻቸውን ሳይሆን ማየት ያለብን በሙሉ ፓኬጁ ነው። አንዴ ብናዘንበው አይተገበርም። ግን አንደኛውን ተግብረን ሰው አውቆት ጥቅሙን ተገንዝቦት ሁለተኛውን ሶስተኛውን እያን ስናያይዘው የምናስባትን ጽዱ ለኑሮ ምቹ የሆነች ለዜጎች ጤንነት ምቹ የሆነች ኢትዮጵያን ለመስራት የሚያስችል ይሆናልና የመጣንበት ዋናው ምክንያት ሰዎች እኛን አምነው ገንዘብ አዋጥተዋል። ኢኒሼቲቭ በጣም ኢምፖርታንት ኢኒሼቲቭ ነው። ምን ላይ እንዳለ ክትትል ይፈልጋል፣ ቁጥጥር ይፈልጋል፣ ማገዝ ይፈልጋል። ለዚያ ነው ያለነው የመጣነው። ያየነው ስራ በጣም ተስፋ ሰጪ ነው። በሚቀጥሉት አንድ ወር ሁለት ወር በርከት ያለ ቦታ መስተር ሽንት ቤት አዲስ አበባ ውስጥ ማየት እንደምንጀምር ተስፋ አድርጋለሁ። በጣም ጥሩ ጅማሮ ነው። በርታ እላለሁ። አመሰግናለሁ።